ሰላም ሰላም ውዲ ቻናሌ ተከታታዮች ናቲ አግማስ ነኝ በአዲስ ቪዲዮ ተመልሻለሁ እንደተለመደው ለዚህ የዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን ብትጫኑ በየጊዜው የሚለቀቁ ቪዲዮዎች ይደርሷችኋል ይሄን ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁ እንዳረሱ ዛሬ በመድኔ ተመለስነው የዩቲዩበር ስታተስ ዳሰሳ ላይ ነው በዛሬ የዩቲዩበር ስታተስ ዳሰሳ ላይ የሸቱ መለሰን ዶንክ ዩቲዩብ የተባለውን የኮሜዲ ቻናል እና ያለን ማለት ነው አብራችሁን ቆዩ አሸቱ መለሰ ይሄንን ዶንኪ ቲዩብ የተባለውን የዩቲዩብ ቻናል ሲከፍት በመጀመሪያ ስታንዳፕ ኮሜዲዎችን በማቅረብ ነበር የጀመረው ከዛም በመቀጠል አጫጭር የቀልድ ይዘት ያላቸውን ፊልሞች ያቀረበ ቀጥሏል ማለት ነው ከዛም በመቀጠል አሁን የደረሰበት ላይ ድንቅ ልጆች የተባለውን በብዙ ሰዎች ዘንድ የተወደደውን ድንቅ ልጆች የተባለውን የህፃናት ሪያሊቲ ሾው ያቀረበ ነው እናም ከቅርብ ጊዜ ወዲህ በጣም ቪዎቹ እየጨመሩ ነው እና ምን ያህል ብር ያገኛል የሚለውን ደግሞ አብረን እንደምትመለከቱት ይህ የዶንኪ ቲዩብ የዩቲዩብ ቻናል ስታተስ ነው እንግዲህ ቪዲዮዎቹን መቼ ነው መልቀቅ የጀመረው ወይም የዩቲዩብ ቻናሉ መቼ ክሬት ተደረገ ሜይ 12 2017 ዓመተ ምህረት ነው በውጮች አቆጣጠር ማለት ነው እስካሁን ምን ያህል ቪዲዮዎችን አፕሎድ አድርጓል 902 ቪዲዮዎች አካባቢ አፕሎድ አድርጓል 798000 ሰብስክራይበሮች አሉት አጠቃላይ እነዚህ ቪዲዮዎች ያስገኙለት ቪው ደግሞ ከ114 ሚሊዮን ቪው በላይ ነው ቻናል ታይፑ ኮሜዲ ነው እንደነገርኳችሁ በዚህ ዌብሳይት የተሰጣው ግሬድ ቶታል ግሬዱ B+ ነው እሺ ወደ ብሩን ሂድና ደግሞ ኤስቲሜትድ መንዝሊ አርኒንግ የሚለው ጋር በወር እስከ 31800 ዶላር ያገኛል ማለት ነው ይሄም በጣም ብዙ ገንዘብ ነው በአመት ደግሞ ኤስቲሜትድ ইয়ারሊ አርኒንግስ የሚለው ደግሞ በአመት ውስጥ እስከ 381000 ዶላር ያገኛል ማለት ነው ይሄም የምትመለከቱት ደግሞ በየቀኑ የሚሰራቸው ገንዘቦች ናቸው እነዚህ ገንዘቦች ተጠራቅመው ነው በወር የሚከፈሉት እሁድ ለት 3100 ዶላር አካባቢ ሰኞ 1600 ዶላር ይያለ እንደዚህ ቀጥሎ ቶታሊ መጨረሻ ላይ ላስት 30 ዴይስ የሚለው ጋር እስከ 31800 ዶላር በዚህ ባለፉት 30 ቀናት ውስጥ ሰርቷል ማለት ነው ውድ የቻናሌ ተከታታዮች የዛሬው የዩቲዩበር ስታተስ ዳሰሳ ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ መልሳለሁ ቻው